ቁጥባ አቀባ እንዳላት ቂጠላት ይችላል። ነይ ለክብርሽ በተጋደልኩ ለባሽ ቆሜ በተፋለምኩ የታጠፋ አንጀቴን አጥፌ ለታጠፋ አንጀትሽ ባለም ለአርነት ይዘም ቆሜ ለሰላምሽ ምላጭ ፈሳው። እንዴት እጄ ለካቴ ጋር አንገቴ ለገመድ እንዳረግ ኢትዮጵያ ኤክስፐሪመንታል ቲያትር ነው። አዲስ ሙከራ ነው እያደረግን ያለ ነው። ምንድነው አድዋ ላይ ታስቦ የተጀመረ ቲያትር ነበረ፣ ግን ስቶሪውና የታሪክ ፍሰቱ ሙሉ ለሙሉ ስናየው ግን አድዋ ላይ ቤዝድ ሆነ አይደለም። ሙሉ ለሙሉ ምንድነው ሐሳቡ እምዬ ምኒልክ እና እቴጌ ጣይቱ የአድዋ ጀግኖች ናቸው። እነሱ ወደ ኢትዮጵያ አሁን ላይ ቢመጡ ምን ሊታዘቡ ይችላሉ የሚል ነው ዋና መሰረታዊ ሐሳቡ ሲጠቀለልና ከርሱ ማየት እንደምንችለው አልገባኝም ነው። አልገባኝም የሚለው ደግሞ ይሄ ጀነሬሽን ነው፣ የኔ ትውልድ ነው፣ የኛ ትውልድ ነው። ስለዚህ አድዋን በምን መልኩ ተረድተናል? አሁን ላይ ደግሞ እምዬ መጥተው ከሳቸው እልፈት በኋላ ከልጅ ኢያሱ ከነ ዘውዲቱ ከነ ኃይለ ሥላሴ ጀምሮ ያሉ ስርዓቶችን በሙሉ አንኳር አንኳር ታሪኮችን ነው የምናስቃኛቸው። ጽሁፉን እንደ መነሻ ሀሳብ የሆነን እንዳለ ጌታ ከበደ የካሳ ፈረሶች የተሰኘው የቲያትር ጽሁፉ ነው። እንደውም ባለፈው በቲያትር መቶኛ ዓመት ሲከበር ተመድርኮ ነበረ በነ አለማየሁ ታደሰ እና ሀሳቡ በጣም ኢንተረስቲንግ ስለነበረ እሱን አዳፕት አደረግ ነው። በአድዋ ደግሞ አመጣ ነው እና እምዬንና ጣይቱን አንድ ሌላ ሰው ጨምረንላቸው ወደ ምድር አወረድ ናቸው እና ይህንን አሁን ያለውን ሁኔታ እንዲታዘቡ ፈቀድንላቸው። በሰማይ ያለው ጉባኤ ተደርጎ እምዬ ምኒልክና እቴጌ ጣይቱ ኢትዮጵያ እንዲታዘቡ ተልከዋል። ከማን ጋር? ከሌ እኔ የተመረጥኩት ደግሞ በቅርብ ጊዜ ሞቸ ወደ ሰማይ ቤት የሚተዋነ ስሎ ለከተማው አዲስ አበባን በሚል እያመሪያቸው እንደሚጠቀሙ እኔም ደስ ብሎ እሽታ የሰጥቷቸው። ታዲያ እዚያ አዳራሽ ውስጥ እምዬ የሀራ ሰዓት ቆይታ ከፈጣሪ ተሰጥቷቸው ከእቴጌ ጣይቱ ጋር ከሚስታቸው ጋር ይመጣሉ። እዚሁምና እኔ አዘጋጀሁላቸውን ትርኢትም ይመለከታሉ። እኔ እንደው ግርም ዝንቅ ያለኝ ነገር የሚርመሰመስ ሰው በዛት ያንተ መቼም ተገለ ሀገር አምጥቶ አስሯቸው ይሆናል እንጂ በድብ ኢትዮጵያ መሬት የሁሉ ሰው በቅሎ ከሆነ ጎድ ፈልታ ጎድ ፈልታ። ኧረ እኔ እንደውም የሰው ብዛት ምዛም አላስገርም እና እኔ እንድንቀል ሰው ሁሉ እንዲያንገቱ ማለቱ እንደው ከእጁ ላይ ብርሃን እያፈለገ የሰማይ ቤት መላእክት የመሰለ እንዴት ያለ መንፈስና ጸጋ ኤክስፐሪመንታል ቀጥታ ወደ አማርኛ ስናመጣው ሙከራዊ ስራ እንደማለት ነው። የአንዱ የቲያትር ታይፕ ስለሆነ መሰረታዊ የሚባሉ ፋንዳሜንታል ህጎችን ካልጣሰ አንድ ሰው ኤክስፐሪመንታል ስራዎችን አሳማኝ በሆነ መልኩ መስራት ይችላል። አዳድ እንዳልኩት አሁን ይሄ ፋንታሲ ፊልሞች ወይም የሆሊውድ ፊልሞች ላይ እንጂ የሆነ ሰው ከሰማይ ወርዶ ምናምን ስናይ በራሱ የሚያስገርም አይነት ስሜት ሊፈጥር ይችላል። እንደገና መድረክ ላይ የምናየው ተውኔቱ ላይ ተውኔት ነው የምናየው፣ ወይም ይሄ ፕሌይ ዊዝ ፕሌይ እንደሚሉት ማለት ነው። ትወና ሰው ገብቶ የሚያየው ሌላ መድረክ ነው የሚያየው ውስጥ ማለት ነው። እና እነ እምዬና ጣይቱ ያለፉትን የሀገሪቷን አስተዳደር ወይም በአስተዳደር ጊዜ የተፈጠሩ ሁኔታዎችን መድረክ ላይ የሚያዩት በቲያትር መልኩ ነው። ሰው ቲያትር ላይ ገብቶ ሌላ ቲያትር ነው የሚያዩ ማለት ነው። እና ጥቅሉ ግን ያው እንዳጠቃላይ የሚፈጥረው ስሜት ከእምዬ ፊሊንግ፣ ከጣይቱ፣ ከተራኪው እንደገና ኮረሶቹ የሚያዘሙት የሚተላለፈው መልእክት ፍሎውን በጠበቀ መልኩ ስናየው ደግሞ ደስ የሚል ስሜት ይፈጣል። ታሪኩ ምንድን ነው የሚያሳየው? እቴጌ ጣይቱና እምዬ ምኒልክ ምን አይነት ስሜት ይኖራቸዋል? ኃይለ ሥላሴ ኢትዮጵያን በዚህ መልኩ ሲመራ፣ ደርግ መቶ የሆነ ነገር ሲያደርግ፣ ከዛ ደግሞ ኢህአዴግ የሆነ ነገር ፎርም ሲያደርግ፣ ኢትዮጵያ ባሳለፈችው የታሪክ ቅርጽ ውስጥ ምን ምን ነገሮችን ታዝበዋል፣ ምን ይታዘባሉ ነው። ከዛ ደግሞ መጨረሻ ላይ የምናገኘው ደግሞ ታሪኩ ላይ ምንድነው አልገባኝም የሚል ሀሳብ ነው። ምንድነው አድዋ ገብቶናል ብለን በየአመቱ እናከብራለን፣ ነገር ግን አልገባኝም ይላል አንድ ካራክተር ይነሳና ይህን ትውልድ ወክሎ። ከዛ ደግሞ ለምንድነው አልገባኝም ያለው የሚለውን ደግሞ ከቲያትሩ ምላሽ ይሰጥበታል ማለት ነው። በተረፈ አንቺ ሀገር እኔን ጀርባ ለጅራፍ የእነሱን ለካባ የጀግናን አንገት ለገመድ የእነሱን ለወጣ ብል ያልኮን አርነትሽ አንቺ ኢትዮጵያ አንቺ ምድር ከርሞ ሀሳብ አቂ ቢያመክን ግማን ፈርቶ ማዘንሽ
ሰፊውን ፓርት ኢማጂኔሽን ነው የሚይዘው። ግን እሳቸው ወደ ምድር በመጡበት ጊዜ 24 ሰዓታት ነው የተሰጣቸው። በዚህ 24 ሰዓት ውስጥ ኢትዮጵያ እንዴት ነበረች ወይም ከእሳቸው ስሮ መንግስት በኋላ ሀገሪቷ እንዴት ባለ ሁኔታ ቀጠለች የሚለውን አጠራጠር አድርገው በቲያትር መልኩ ያሳዩአቸዋል ማለት ነውና በጣም አሳዛኝ አስደሳች የሽንፈት የድል የደስታ የሐዘን ታሪኮች እንደመኖራቸው እነዛን በቅንጭብ እየተመለከቱ ምየና ጣይቱ ሲያዝኑ ሲከፉ ሲደሰቱ እንደገና ደግሞ መተቸት ሂስ ሊሰጥበት የሚገባው ማህበራዊ ጉዳይ ላይ ደግሞ ሂስ እየሰጡ ክሪቲሳይዝ ሲያደርጉ እንመለከታቸዋለን። ከዚህ በፊት በክበብ ስታንዳርድ ነው የምንሰራው የነበረውና አድዋንም ከዚህ በፊት ሰርተን እናቃለን እና ከአድዋ ውጪ እንደዚህ ከቱፊታዊ ባህላቶችም ውጪ ኖርማል ቲያትሮችን እንሰራለን። ግን ይሄኛው ለየት ይላል። አንድ ቢያንስ ፕሮፌሽን ባይሆን እንኳን ፕሮፌሽን እንዲመስል በተወሰነ እንደዛ እንዲሆን ለማድረግ ጥረት አድርገናል። በራሳችን ብዙ የሞከርናቸው ነገሮች አሉ። ቲያትሩ በጣም ደስ ይላል። በመጀመሪያ እዚህ ስራው ስለተሳተፍኩኝ በጣም ነው ደስ የሚለኝ። ኤክስፐሪመንታል ቲያትር ነው፣ የሙሉ ጊዜ ተውኔት ነው፣ ረጅም ቲያትር ነው። ተሞክሮም አያውቅም ሐዋሳ ውስጥ እንደዚህ ረዘም ያለ ምናምን ከየቲሙ የተወጣጡ ልጆች እንደዚህ አይነት ስራ ሰርቶ አያውቅም እና የተለያየ አቅሞች ስብስብም ጭምር ነው። ድርሰት የምናብ ውጤት ነው፣ የአንድ ራሴ የምናብ ውጤት ነው። ኢማጂኔሽን ነው ራሱ ቲያትር ማለት ራሱ በራሱ እና ምንድነው ይሄ ነገር በጣም ብዙ ጊዜ እኔ የግሌን ስነግር ኢንስፓየርድ ያደረገኝ ይሄን ጽፎ ያስነሳሳይ ምንድነው ብዙ ጊዜ አድዋ ይባልና ተመሳሳይ ይዘት ያለው አይነት ነገር ላይክ እንደውም ታናሽ ወንድሜ እኔ ምን አለኝ መሰለህ አንድ ጊዜ አድዋን አክብረን ነበር እዚህ ሐዋሳ ምታስታውስ ሆነ በጣም ድምቅ ብሎ ነበርና ጧት ወጥቼ ከሰዓትም ሌላ ፕሮግራም ነበር ሲዳማ ባለ አዳራሽ እንዳጋጣሚና ሶወጣ ሁለቴ ነው እንደምታከብረው አለኝ እዛ አዋልኩት እዛስ አየሁትና ለምን ደው ትምርት ይቀርው አልኩት አድዋ አለኝ እና አድዋ ምንድነው ስለ ምንድነው ያለኝ የድሮ ውጊያ ቃል በቃል ይሄን ያለኝ የድሮ ውጊያ ነው ብቻ ብሎ አቆመ። አድዋ ምንድነው የድሮ ውጊያ? ስለዚህ ይሄ ነገር ነው በልጅ ብቻ ጭንቅላት ተቀርጿል ብዬ አላስብም። አብዛኞቻችን ጋር አድዋ ሲባል በጦርነት ጥይት ይዞ የመጣን በጎራዴ መለስን የሚል ትርክት ነው በጣም እየሰማን ያለ ነው። እሱ አልሆነም አይደለም እውነታ ነው፣ ግን ደግሞ ከዛ አይዘልም ወይ አድዋ? ኤክስፐሪመንታል ቲያትር ይሰራል፣ አዲስ ነገር አይደለም። እኛ አዲስ ነገር ነው የጀመርነው ይላል አይደለም፣ እዚህ ያልተሞከረም ነው እንጂ አዲስ ነው ይላል አይደለም። ብዙ ጊዜ ተሰርቷል፣ ትላልቆቹም የሚሰሩት ስራ ነው። ዋና ነገሩ ትልቅ ነጻነት መስጠቱ ነው። እንዳይደረግም የሚባሉ ነገሮች አናሳ ናቸው። አሁን ኖርማል ቲያትሮች በሚሰሩ ጊዜ ህግጋቶቹ ወይም እንደ ኮንቬንሽን ነው ስምምነቶቹን ጥሰንም ሳንጥስም እንሰራቸው ነገሮች ቢኖሩም ትንሽ ላይኑ ጠበቅ ያለ ነው የምናውቀው ፍሎ ሲሆን ማለት ነው። ይሄኛው ግን ነጻነቱ ከፍ ያለ ነው። አዳዲስ ነገሮችን መሞከር እንችላለን። የዛሬ ስንት አመት የነበረን ሰውዬ አምጥተን ልናስገባው እንችላለን። ዛሬ ላይ ያለን ሰውዬ መድረክ ላይ ልናመጣው እንችላለን። ከተመልካች ጋር በነጻነት ልንመላለስ ልንጠያየቅ እንችላለን። ተውኔቱ እየተሰራ ተውኔቱ ላይ ገብቶ እየታዘበ ያለው አካል ሪአክት ሊያደርግ ይችላል። ስለዚህ ነጻነቱ ሰፊ መሆኑ ነው ከሌላው የሚለየው እና ክሬቲቪቲ መጠየቁ ከየትኛውም ስራ በተሻለ መልኩ ክሬቲቪቲ ይጠይቃል። የዳይሬክቲንግ እይታ ብቻ ሳይሆን ዳይሬክቲንግ ላይ መሰረታዊ የሆነው የኢማጂኔሽን ኃይል በደንብ አሟጦ መጠቀም ይኖርበታል። ሰውየው ነገሮቹ ሲሆኑ አስቦ ፊል አድርጎት ነው መድረክ ላይ እኛ ጋር እንዲጋባ የሚያደርገው። ስለዚህ ሙከራም እንደመሆኑ አዳዲስ ነገሮች መጠበቁ ትንሽ ቻሌንጂንግ ስለሚያደርገው ነው እንጂ ያው
ለየት የሚያደርገው ነገር ይሄ ነው ማለት ነው በጥቅሉ። ሁለት ወገኖች ይኖራሉ ይገምታለኝ። የመጀመሪያዎቹ እሰይ ደግ አረጋችሁ እንኳን ደፈራችሁ ይሉ ይኖራሉ። ሌሎቹ ደግሞ ለምን እንዲ ተፈጠረ ወይም ለምን እንዲ ሰራችሁ ብሎ የሚወቅሱንም ሊኖሩ ይችላሉ ይገምታለኝ። ምክንያቱም አዲስ ነገር እንደመሆኑ ላይኑም እንደገና ኤክስፐሪመንታል ስራ ስለሆነ ትንሽ ግርም ያሰኙ ኤሌመንቶችም ስለተጠቀምን ሰው ምን እየተደረገ ነው ብሎ እስኪያስብ ድረስ ትንሽ ግራም ያጋቡ ነገሮች ሊኖሩት ይችላሉ። በዛው ሁሉ ውስጥ ግን እንደ ቲያትር ነፃነታችንን ተጠቅመን መድረክ ላይ መቅረብ በሚችልበት ልክ ለእግዚአብሔር ፍቃድ ሞክረናል ብዬ አስባለሁ። ለምሳሌ በላይ ዘለቀ ከዚህ ወፊ ሞኖሎጉን ያቀርባል። እኔ አይቻላቅም በላይ ዘለቀን እዛው ልንሰቅሎ አስበናል። ለምሳሌ ቴክኒካሊ ነው ቲያትር ቴክኒክ ተጠቅመን ቢንጠለጠል ደስ ይለናል። ስለዚህ ኢሉዥን አይደለ ቲያትር መታሃት ነው አምኖን እንድናይ ነው የምንፈልገው። በላይ ዘለቀ የኡነ ተሰቅሏል ብሎ እንዲያምንልን እንፈልጋለን። ስለዚህ በላይ ዘለቀን እዛው ላይ እንዲሰቀል እየሞከርን ከተሳካልን ሪስኩ እንዳለ ነው። ስለዚህ ሪስኩን እየቀነስን እሱን ሞክራለን። ፕላስ ቀደም እንዳልኩ ህግ እንጥሳለን ህጎች ይጣሳሉ። ለምሳሌ መሃል ላይ እምዬ ሲያዛጉ ይታያል። ስለዚህ እምዬ ሲያዛጉ እምዬ ቲያትር እኮ እንደዚህ አይታኝም ለምን ወጣው አረንጓዴ ስፍራ አንድነት ፓርክ ነው ጎብኝተው ለምን አይመጡም እንላቸዋለን። ይሄ አዲስ መንገድ ነው አዲስ ዳይሬክት ተደረገበት መንገድ ነው። ይሃለ ቲያትሪካል ሪሊፍ ይሰጣል ማል ማለ ረፍት እንሰጣለን ሰውም እንዳይሰለች። ሌላው ከሲነሪ ጀምሮ አዳዲስ ዳይሬክቲንግ ተጠቅሚያለሁ። ሲነሪ ለምሳሌ ብናይ አረንጓዴ ቢጫ ቀይ ነው መሃሉ ክፍት ነው። ዘመኑ በመጣ ቁጥር ሲምቦሎችን እናስቀምጣለን። ቲያትሩ ሲጀምር ጥያቄ ምልክት ነው አረንጓዴ ቢጫ ቀዩ መሃሉ ጥያቄ ምልክት ነው። እምዬ ግራ ይጋባሉ ለምን ጥያቄ ምልክት አረግከው ሲሉ ቲያትሩ ይመልስልዎታል። ከዛ ቲያትሩ ሲመጣ ያድግ ሲመጣ ኮኮቡን ደርግ ሲመጣ የራሱን አርማ ያስቀመጥን ነው ምንሄደው ማለት ነው። ይሄም አዲስ በዳይሬክቲንግ ቋንቋ ማውራት ነው። ስለዚህ መድረካችን ገና ሲጀምር ጥያቄ ምልክት ያለው ባንዲራ ማየት በራሱ መሃሉ መሰረቱን ማይቀያየር ኢትዮጵያዊነት አለ። እላዩ ግን መንግስታት ይቀያየራሉ ገዢዎች ይቀያየራሉ ስልጣን ይቀያየራል ኢትዮጵያ ግን ኢትዮጵያ ናት የሚል ነገር እየነገርነው ነው ምንጀምረው። ይሄም አንድ የዳይሬክቲንግ መንገር ነው። ፕላስ ደግሞ የመጨረሻው የዳይሬክቲንግ እንትኑን ብዬ ምነግረኔ የስሜት ፍሎ ቀደም እንዳየው ነው። ለምሳሌ በላይ ዘለቀ ተሰቅሎ ይሞትና እየተለቀሰ ድንገት ደግሞ ቲያትር እኮ ነው የሚል ፈን አረጋ ይሆናል ስራው። ስለዚህ በጣም ፍሌክሲብል ነው የመቀያየር እድላለውና ብዙ አይነት እንደዚህ አይነት ኤክስፐሪመንታሎችን ነገር ሞክሬበታለሁ ይያስባለሁ። ቲያትር እኮ ነው ይሄ ያለፈው እኮ ነው ቲያትር ነው ይሄ አበዙ ቲያትር ቢሆንስ ይሁን ሳጮች ደግናውን ያይሁን ይሄ ያደረኩ ባለሙያ አልሰጠውም ለተዋናዩም ክበብ ላይ ላለ ሰው ባለሙያው ምንም ሰጥቶት አያውቅም። እኔ ከመጣሁኝ በኋላ ለአንድ ወር ከመናምን ኮርስ ሰጥቻለሁ እንዳጋጣሚ አልተገናኘንም እንጂ ለአንድ ወር አሰልጥኛቸው ነው ጀመርኩኝ። ግን ለአንድ ወር ሳሰለጥናቸው የሚገርም ከዜሮ ማለት ይችላል እኔ እንትን ካላልኩኝ ኤክስፒሪንሱ ዝቅ ያለ ነው። ቲያትር ጨርሶ የመጣ ሰው አግኝቷቸው አያውቅም። ስለዚህ ከዜሮ ነው ጀመርነው ማለት ይችላል። አብሬያቸው እኩል ዝቅ ብዬ ነው ሶ ይሄ የዲግሪ ቋንቋም አላወራም ነበር። ከዛ በኋላ ቀስ ይያሉ አሁን ግን በጠይቃቸው እኔ እርግጠኛው ነኝ እነግራለሁ ልጆቹን በጠይቃቸው የሆነ ሳይንሱን ይነግሩዋል። ስሩ ፕሮሰስ ተማምረናል በጣም መሃል ላይ ነው ሁላ አድዋ የመጣው። የመጀመሪያ ሐሳባችን ተማምረን አንድ ኤክስፐሪመንታል ስራ መሞከር ነው። አድዋን ለምን ኤክስፐሪመንታል እናደርግም ከነሱ ላይ መጣ ሐሳብ ነው አንዳንዱ። የሚገርም እዚህ ስራ ውስጥ ከመሳተፋችን በፊት ቲያትሩን ከመሳተፋችን በፊት ቲያትሩን ዳይሬክት የሚያደርገው ይትባረክ ወይንም እሱዬ ትምህርቶች ነበር ሲያስተምረን የነበረው። በመጀመሪያ የትወና አቅማችንን የመድረክ አረዳዳችንን ምናምን እንዲጨምር የተወሰኑ ስልጠናዎችን ምን እንላቸው ነገሮች ሰጥቶን ከዛ በኋላ ነው ከብዙ ፕሮሰስ በኋላ ነው ቲያትሩን ወደ መስራት የገባ ነው። ጽሁፉን ያዘጋጀው ቲያትሩን ያዘጋጀው ሱዬ ፋንቱ ወይም ይትባረካልባቸው
ወልቂጤ ዩኒቨርሲቲ ነው ቲያትር ግራጁዌት ያደረገው። ከዛ ይዞ የመጣውን ልምድ እዛ እንዴት ይሰራል በአራት አመት ቲያትር ትምህርት ውስጥ የቃረማቸው ነገሮች ለልጆች ባጭር ጊዜ ያ አንድ ወር ኮርስ ነበርን መጀመሪያ። ከዛ በኋላ ነው ቲያትር ውስጥ የገባነውና ይሄ እንደ ባቢሎናውያን ላለመሆን ቢያንስ ኒ ኪወርዶችን ፋንዳሜንታል የሚባሉ የቲያትር ኤሌመንቶች ላይ ኖሃው እንዲኖርን ቢያንስ ማቀራረብ ጊዜ ለመቆጠብ ማለት ነው። ምክንያቱም ብዙ ጊዜ ከበቦች ላይ ምንድነው የሚፈጠረው መበላለጥ ይኖራል። የሆኑ ቶፕ ልጆች ይኖራሉ፣ ከዛ የሆኑ አዲስ ገቢዎች ይኖራሉ። ጋፑ የሰፋ ነው የሚመጣው ኮርሶች ባልኖሩ ወይም መረጃ የሚያቀራረብ። ምክንያቱም ሰው ሁሉም የራሱን ነገር ራሱን ለማሳደግ ስለሚጠር ማለት ነው። ብዙ ድጋፍ አናገኝም በራሳችን እርስ በርስ እየተደራዳን ካልሆነ በስተቀር እንደዚህ ሊያገዘን የሚችል ሰው ከዚህ በፊት አልነበረም እና ይሄ አሁን ግን በሙሉ ደረጃ በጥሩ አቅም ያለው ሰው ነው ያሰራን ያለውና ቆንጆ ቲያትር ነው በያስባለው። በጣም የሚገርም አዲስም ሐሳብ ነው። እነት ለመናገር ሙሉ ለሙሉ አቅማችንን ተጠቅመን ወይም ሪሶርሶች ኖረውን በልበ ሙሉነት ደስ በሚል ፐርፎርማንስ ምናቀርበው ነው ማለት አንችልም። ምክንያቱም ብዙ ተግዳሮቶች ሊኖሩ እንደሚችሉ ታቃለ ሁሉም ሰው ፊል ያደርጋል ብዬ ገምታለሁኝ። አይደለም እንደዚህ አዲስ ነገር ሞክረን ይቅርና የተለመዱ ስራዎችን እንኳን ሲሰራ ቲያትሩ ላይ ያሉትን ሁኔታዎች ስለምናቅ በራሳችን ነው ከኪስ ዘውዱን ጋሻውን ምኑን የቲም ልጆች ያዋጡ እርስ በርስ ነው ይሁን አዲስ ነገር ለመፍጠር ስለተሞከረ ያንን ነገር በራሳችን የተጋፈጥነውና ብዙ እንቅፋቶች እንደምንመጣ ሳይታለም የተፈታ ነውና ከነ ችግሮቹ ግን ጥሩ ስሜት እንደሚኖረው ሰውም አዲስ ነገር እንደሚያይ ልበ ሙሉ ነኝ። ዝም ሲልም ነገር ግን ጫጫታ ነው እናንተ። ለምሳሌ አምሮ ቁጥር አለ አይደል? ዝም ከሚል የሚመልስልኝ አላለም ሲላት ዝም ምትሉ እኔ መልሶ አይታበት ዝም እንደ ሙሉ ፕሮፌሽናል ሲሞከር ነው እነተ ለማናገር አይቻላ ከመዋሳል። ይሄ መዳፈር ካልሆነብኝ ፕሮፌሽናል መንገዱ ሙሉ ለሙሉ ነው ማለት ጀምሮ እስከ ላይት እስከ ሜካፕ እናም ነገር እሱን ሞክር ነው። ፐርፌክሽን ላይ መጣ ይችላል ግን ሞክረ ነው ኦዲየንሱን ከመተቻት እስቲ ደሞ እንስጠውና ቀጣይ አዘጋጅተን እስቲ አይግባ ነውኛ ጥያቄ አለን። ከዛ ይሄው እንደምታዩ ነው ሰው ማቀባበሉ አሪፍ ነው ስካውን ደስ ባለው ትኬት እየሸጠን ነው እናም ጥሩ ሆነና በዚህ መልኩ ነው ከልጆቹ ጋር የሚያርኩበታል። ጥበብን የሚያከብሩና ታለንትም ያላቸው ወጣቶች ብዙ አሉ። ኦዲየንስ ግን ያው ማየት የሚፈልግ ሰው አለ እንደ ሰጣው ልክ ነው። አሪፍ ስራ ስትሰራለት ያላመድከው ስትመጣ ነው። እንደ ሌሎች ከተማዎች ይሄን ያለም አይደለም ኦዲየንሱ የመግባት ከይ ሲጨምር ምናምን ነገር በገንዘቡ ነው የሚያስበው እንጂ ቲያትር ልፋቱ ምናምን አያውቀው እና ብዙ ስራ ይጠይቀናል ብዬ አስባለሁ። ኦዲየንሱን ማላመድ ግን አሁን ላይ ተነቃክሷል ብዬ አስባለሁ ከበፊቱ ይሻላል። ኦዲየንስ አታል ማለት አልችልም እኛ ነው የምንሰጠው እኛ ነው የምናስለምደው። ቶኒ አዋሳ ላይ ያለው ኦዲየንስ አሁን እነተ ለማናገር ከአዲስ አበባ ኦዲየንስ ጋር አወዳድሮም ትክክለም አይደለም ባወዳድሮም በአራት ወር በአምስት ወር እኮ አንድ ቲያትር ከቀረበ ታምር ነው አዋሳ ላይ። ስለዚህ እንደዛም አድርገውን ተመልካች እኔ አዲስ አበባ እንዳለው ተመልካች ለምን ጥሩ የሆነ የክርስቲያስ ሐሳብ አላነሳም ምናም በያልተቸው በሰጠውት ልክ ግን በጣም ይደንቀኝ እኔ እንደውም አዋሳ ላይ እኮ ተመልካች መሞት ነበረበት አለመምጣት ነበረበት። በአመት አንድ ቲያትር እንኳን እየቀረበለት እኮ ግጥም ይላል አዳራሽ ነው ይገርመኛል በጣም። ስለዚህ ምንድነው አልሰጠነውም እንጂ በጣ እንደ እግር ኳሳችን ይመስለኛል የኢትዮጵያ ህዝብ እግር ኳስ በጣም ነው የሚወደው። እግር ኳሱ የለም አይነት ነገር ነውና ያውሳስ በጣም ቲያትር ይወዳል ይፈልጋል ግን ቲያትሩ የለም ነው። ከዚህ በኋላ ባለው ጃጅ ያድርገን ይሄኛውን ቲያትር እርግጠኛውኝ የምነግር አይውደደው ከዚህ በኋላ አይምጣ። ወዶት ግን ፈልጎን እንዲመጣ ፈልጋለን። ለኦዲየንስ የሚመጥን ስራ ሰርተናል እኛ በራሳችን። ስለዚህ ሁለት መቶ ጃጅ እንዲያረጋን እንጠብቃለን።